ሰላም ሰላም አድማጮች እንዴት ናችሁ? አድማጭ ተመልካቾቼ ሰላም ነው? ኦኬ ሰላም ነው። ይሄ ለምሳሌ ድምጽ ይግረማል ነው አድቫይስ ኦኬ የሚለውን ትምህርት ነው ዛሬ የምንማረው። አድቫይስ ያው ብዙ ጊዜ ሰምታችሁ ሊሆን ይችላል። የሰማችሁት አድቫይስ ከሆነ ያው ምን ማለት ነው? ምክር ነው ማለት ነው። ምክር ኦኬ አድቫይስ ምክር ነው ማለት ነው። ስለዚህ በዚህ የቪዲዮ ትምህርታችን የምንማረው ምክር ይሆናል። ምክር እንዴት ለሰዎች እንሰጣለን ኦኬ ወይንም ways of asking for and giving advice. asking for ማለት ምክር እንዴት ነው የምንጠይቀው፣ giving advice እንደ ደግሞ ምክር እንዴት እንደምንሰጥ ለሰዎች እናያለን። ከዚህ በተጨማሪም እንግዲህ ሞዴል የሆኑ ንግግሮችን ምክርን መጠየቅ ምክርን መስጠት የሚያሳይ ሞዴል የሆኑ ንግግሮችን እናያለን። እንግዲህ ይሄን ቪዲዮ አይታችሁት ከወደዳችሁት ለጓደኞቻችሁ ሰብስክራይብ እንድታረጉ ለጓደኞቹ ሼር እንድታረጉ ኦኬ ላይክ እንድታረጉት እናንተም ደጋግማችሁ በማየት እንግሊዝኛ ቋንቋ ችሎታችሁን እንድታሳድጉበት እንዲሁም ፕራክቲስ እንድታረጉበት ሐሳብ ሰጣለሁ። ከወደዳችሁት እንግዲህ ደስ ይለኛል፣ ተስፋ አደርጋለሁ እንደምትወዱት ማለት ነው። ምነው እንግዲህ ወደ ትምህርታችን ስንመጣ ምክር የሚለውን እናያለን። መጀመሪያ ምክር ኦኬ ምክር ምንድነው? ምክር ምንድነው? ኦኬ what is an advice? an advice ስለዚህ an advice is what? an opinion or suggestion about what someone should do ይላል እንግሊዝኛው ባጭሩ። ምን ማለት ነው? አስተያየት ወይንም ምክረ ሐሳብ ሆኖ ሌሎች ምን ማድረግ እንዳለባቸው የምንሰጠው ነገር ማለት ነው። ምን ማድረግ እንዳለባቸው or a recommendation regarding decision or course of conduct ይላል። recommendation ማለት እንግዲህ ያው የምክረ ሐሳብ ነው ማለት ነው። አንድ ውሳኔ ላይ ለመድረስ ወይ ውሳኔ ለመወሰን ያስችልን የምንሰጠው ሐሳብ ነው ማለት ነው። okay this is the definition። እንግዲህ ይሄ advice የሚለውን ዴፊኒሽኑን ስናይ ነው ማለት ነው። በመቀጠል የምናየው እንግዲህ ways of asking for and giving advice ነው የሚሆነው። መጀመሪያ ways of asking for an advice ይሄ ማለት ምክርን እንዴት አድርገን ነው የምንጠይቀው፣ መጠየቂያ መንገዶቹን እናያለን ማለት ነው። እንግዲህ የምታያቸው አምስት ናቸው ማለት አይደለም፣ ሌሎች አሉ። ኦኬ these are the frequently used one ማለት ነው። ምንድነው ተደጋግሞ ግን የሚታዩ በጽሁፍ ምናምን የምናያቸው እነዚህ ናቸው ተደጋግሞ። first one what do you advise me to do? what do you advise me to dash በሚለው do ልናስገባ እንችላለን። what do you advise me to okay to do ምን ማለታችን ነው? ምን እንዳደርግ ምንድነው እንዳደርግ የምትመክረኝ ማለት ነው። ምንድነው እንዳደርግ የምትመክረኝ? what do you recommend me to do እንል በዳሽ ላይ do ብናስገባ ማለታችን ነው ምንድነው የምትሰጠኝ ምክር ሐሳብ። what do you recommend me ምንድነው እንዳደርግ የምትሰጠኝ ምክር ሐሳብ፣ ምን እየመከርከኝ ነው እንደማለት ምንድነው what do you recommend me to do ምንድን ለምሳሌ ምን እንዳደርግ ትመክረኛለህ ማለት ነው። ወይ ምን አይነት ሐሳብ ትሰጠኛለህ? ሶስተኛው ምንታዩት could you give me some advice about dash plus ing ይላል አይደል? could you give me some advice about learning ሊሆን ይችላል፣ about fishing ሊሆን ይችላል። ኦኬ ስለ ትምህርት ሊሆን ይችላል፣ ስለ አሳ ማጥመድ ሊሆን ይችላል። could you give me some advice about driving ሊሆን ይችላል። እንግዲህ verb ነው የምናስገባው ኢንፊኒቲቭ የሆነ verb ወይንም present verb one verb ነው ማለት ነው የምናስገባው። could you give me some advice about ካለን እባክህን ጥቂት ምክር ስለዚህ ዳሽ ነገር ትሰጠኛለህ። በዳሽ ቦታ እንግዲህ ስለሚጠየቀው ነገር ነው ማለት ነው። could you give me some advice about dash ስለዚህ ጥቂት ሐሳብ ልትሰጠኝ ትችላለህን እያልን ነው። ኦኬ where can I go ሊሆን ይችላል፣ where can I read ማለት ሊሆን ይችላል። በዚህ ቦታ ደግሞ የት ቦታ ይላድርግ እያለ ነው።
ምክረ ሐሳብ እየጠየቀ where can I read ለምሳሌ ቢሆን የት ቦታ ላነብ እችላለሁ ምክረ ሐሳብ እየጠየቀ ነው ማለት ነው where can I go የት ልሄድ እችላለሁ የሆነ ነገር ፈልጎ ሐሳብ ስጡኝ ነው እያለው ማለት መሄጃ ቦታ ፈልጎ አንድ ነገር ማድረግ የሚፈልግበትን ቦታ ፈልጎ ምክረ ሐሳብ እየጠየቀ ነው ማለት ነው where should I okay ይሄም እንደዚሁ where should I go where should I study ቢል ምን ላድርግ እያለ ነው ያን ቦታ የት ቦታ ይሄን ባድርግ ይሻላል የሚል ነው ማለት ነው ኦኬ ምክረ ሐሳብ እየጠየቀ ነው እነዚህ እንግዲህ ከሞላ ጎደል በጣም የተደጋገሙ የምክረ ሐሳብ መጠየቂያ መንገዶች ናቸው ማለት ነው እንግዲህ እነዚህን ተጠቅመን ምክር መጠየቅ እንችላለን ማለት ነው ኦኬ these are ways of asking for an advice ማለት ነው እነዚህ ናቸው መንገዶቹ እነዚህ ብቻ ናቸው ግን ማለት አይደለም ሌሎች አሉ እንግዲህ እነዚህ በጣም የተደጋገሙ ልታያቸው የምችሏቸው ናቸው ወደ ሁለተኛው ምዕራፍ ደግሞ ወይንም የትምህርት አካል እንሂድ ሁለተኛ ላይ የምናየው this is ways of giving advice ከላይ ምክረ ሐሳብ መጠየቂያ ነገር አየን አሁን ደግሞ የምናየው ways of giving advice okay ሁሉም አይደለም እነዚህ በጣም ግን የሚደጋገሙትን ነው የምናየው ways of giving advice ማለት ነው ምክረ ሐሳብ መስጫ መንገድ ማለት ነው giving መስጫ መንገድ giving advice የመጀመሪያውን ማየት እንችላለን I would advise you to dash to do this to do that በሚለው መሙላት እንችላለን I would advise you ማለት ነው መመክርህ ነው መመክርህ እንደማለት I would advise you to do እኔ መመክርህ እያለ ነው እንግዲህ ሁለተኛው ስቴት I would recommend you to እኔ ምሰጥህ ምክረ ሐሳብ እንድታደርግ ብሎ ማለት ነው I would recommend you እኔ ምሰጥህ ምክረ ሐሳብ ላንተ እያለ ነው why don't you ካልን ደግሞ ለምን ይሄን እንደማለት ለምን ይሄን አታረግም ለምን ይሄን አትፈጽምም ለምን ይሄን አትጠቀምም why don't you ይሄ ኤክስፕሬሽን ነው ማለት ነው ኦኬ ይሄ ኤክስፕሬሽን ነው ይሄም giving advice ነው ይሄ አራተኛው ትንሽ ለየት ይላል if I were you I would dash ይላል if I were you ማለት አንተም በሆን ኖሮ እንደማለት ነው ወይ ባንተ ቦታ በሆን ኖሮ እያለን ነው ስለዚህ ባንተ ቦታ በሆን ኖሮ እኔ ማድረገውን እያለን ነው ስለዚህ ይሄ ምክረ ሐሳብ አይነት ነው ማለት ነው የምክረ ሐሳብ መስጫ መንገድ ነው if I were you I would do this አንተም በሆን ኖሮ እንደዚህ ነው ማድረገው ለማለት ሲፈልግ ማለት ነው ስለዚህ የምክረ መስጫ መንገድ ነው ማለት ነው I think you should ያው በቅንፍ ውስጥ ያለው ሊኖርም ላይኖርም ይችላል የኔ ማሰበው ግን እንደዚህ ብታረግ ለማለት ሲፈልግ I think you should እንላለን okay ቀጥሎ ያለውን ስታዩት if you take my advice የኔን ምክር የምትወስድ ከሆነ እንደማለት if you take my advice you will do this or you will do that ነው እንግዲህ የኔን ምክር የምትወስድ ከሆነ እንደዚህ ብታረግ ለማለት ነው ቀጥሎ ያለው I advise you to እንግዲህ advise እንደ verb ሆና መጣ ነው እዚህ ጋር I advise you እንደዚህ እንድታረግ እመክርሃለሁ ነው አራት እንደዚህ ካየን ሌሎችንም if I were you I wouldn't ይላል ደግሞ ይሄ ልክ ይሄም ከዚህ ጋር if I were you I would ከሚለው ጋር ተቀራራቢ ሆኖም ከላይ ያለው if I were you ፖዚቲቭ ነው ከታች ያለው if I were you I wouldn't ኔጌቲቭ ነው ስለዚህ if I were you I would do ካልን አንተም በሆን እንደዚህ ያደርጋለሁ ነው if I were you I wouldn't ማለት ደግሞ አንተም በሆን እንደዚህ ያላረግም ነው ስለዚህ ፖዚቲቭ እና ኔጌቲቭ ነው ማለት ነው ፖዚቲቭ እና ኔጌቲቭ ነው ልዩነቱ እሱ ነው I don't think you should ይሄም ኔጌቲቭ ነው ማለት ነው I don't think you should እንደዚህ ማድረግ የለብህም ለማለት ነው you had better not እንደዚህ ማድረግ የለብህም ነው ባታረገ ይመረጣል እያለ ነው okay you had better not and ከዛ ቀጥሎ ያለው I advise you not to dash ይላል እንደዚህ እንዳታረግ እያለን
እያለ ምክር ይሰጣል ማለት ነው and ሌላ የምናየው ደግሞ የመጨረሻ ምክር መስጫ መንገድ እንደምታዩት የመጨረሻ don't ምትላለች ይሄ ባጭሩ don't do this don't do that አታድርግ እንደዚህ እንደማለት አታድርግ don't smoke ሊሆን ይችላል don't smoke አታጭስ don't drink አጠጣ so ይሄም አንዱ የመምከሪያ ዘዴ ነው ማለት ነው እንግዲህ እነዚህ ways of giving advice ናቸው ማለት ነው ምክር መስጫ መንገዶች ናቸው ማለት ነው ምክር መስጫ መንገዶች ናቸው አሁን የምንሄደው ደግሞ ወደሚቀጥለው ሞዴል ኮንቨርሴሽን ነው ማለት ነው ሞዴል ኮንቨርሴሽን ለናሙና የሚሆኑ ምክርን እንዴት እንደምንጠይቅ ምክርን ደግሞ እንዴት እንደምንሰጥ የሚያሳዩ ንግግሮች ናቸው የሚሆኑት ማለት ነው የመጀመሪያውን እንዲስቲ ሙሉ እና በላይ ያደረጉት ንግግር ነው ሙሉ ምናል I have got a terrible cold I have got a terrible cold ምን ማለት ነው አስፈሪ የሆነ ጉንፋን ይዞኛል እያለ ነው አስፈሪ የሆነ ጉንፋን ይዞኛል ብሎ ለበላይ ሐሳቡን አቀረበ በላይ ምን ምክር ሰጠው why don't you stay at home why don't you stay at home ለምን ቤት አትሆንም ምን ማለት ነው ምክር ሰጠው ማለት ነው አስፈሪ የሆነ ጉንፋን ከያዘ ለምን ቤት አትሆንም ቤት መሆን የተሻለ ነው የሚል ሐሳብ ምክር ሐሳብ ሰጠው ማለት ነው ሁለተኛውን ደግሞ እንደዚህ ሁለተኛው giving advice to a sick person ይላል ይሄ ደግሞ ለታመመ ሰው ምክር ሐሳብ ሲጠይቀን እንሰጠው ማለት ነው ይሄም እንደዚህ የሙሉና የበላይ ንግግር ነው ሙሉ ማለት ሄሎ በላይ how are you ለምን በላይ ደህና ነህ ወይ ይላል ያለው በላይ ምን ብሎ መለሰ not very well አይ በደም ደህና አይደለም ይያለ ነው I have got a heart attack የልብ ድካም ይዞኛል ነው ያው አለበት እንግዲህ የልብ ድካም oh I'm sorry but why don't you go to hospital አዝናለሁ ለምን ወደ ሆስፒታል አትሄድም ይሄ እንግዲህ why don't you go to hospital የሚለው ምንድነው ማለት ነው ጥያቄ ነው ማለት ነው ማለት ምክር ሐሳብ እየሰጠ ነው ለምን ሆስፒታል አትሄድም ለምን ሆስፒታል አትሄድም የሚል ምክር ሐሳብ ሰጠው በላይ ምን አለ which hospital would you recommend me to go which hospital would you recommend me to go የትኛው ሆስፒታል እንዴት ነው እንዴት የትኛው ሆስፒታል እንዴት ተመክረኛለህ ማለት ስለዚህ would you recommend me to go የሚለው ምን ማለት ነው ጥያቄ ነው የምክር ሐሳብ ጥያቄ ነው ማለት ነው ምክር ስንጠይቅ ምን ተጠቀመው ነው ማለት ነው ሙሉ ምን መከረው I advise you to go to the Black Lion Hospital ምክር ሰጠው ሙሉ I advise you to go to the Black Lion Hospital ጥቁር አንበሳ ሆስፒታል እንድትሄድ መክረሃለሁ አለው በላይ ምን አለ do you think I can get good treatment there do you think I can get good treatment there ጥሩ የሆነ ክትትል የህክምና ክትትል እዛ ወይንም እንክብካቤ የህክምና እንክብካቤ እዛ ማግኝ ይመስላል አለው ሙሉ ምን አለ yes of course there are many heart specialists at Black Lion Hospital አለው ብዙ ስፔሻሊስቶች በጥቁር አንበሳ ሆስፒታል ውስጥ ይገኛሉ አለው ስለዚህ ምን ማድረግ አለበት ማለት ነው በላይ ምን ማድረግ አለበት ማለት ነው በላይ ሆስፒታል መሄድ ነው አይደል እንዴ ሆስፒታሉ መሄድ ነው ምን እንዳለ ከስር ደግሞ thank you very much for the advice I will go tomorrow ስለምክሩ አመሰግናለሁ ነገ እሄዳለሁ አለው ሙሉ ምን አለ it's my pleasure የኔም ደስታ ነው እንግዲህ ምስጋናው ስለመከርከኝ አመሰግናለሁ አለው እንግዲህ ነገ እሄዳለሁ ሲለው የኔም ደስታ ነው ብሎ ሙሉ it's my pleasure እኔም የኔም ደስታ ነው እንደማለት ነው ኦኬ ለምክሩ አመሰግናለሁ ነገ እሄዳለሁ ሲለው ሙሉ የኔም ደስታ ነው ብሎ ተቀበለ ማለት ነው ወደ ሶስተኛው ደግሞ እንሂድ ኦኬ ወደ ሶስተኛው ስንሄድ እንደዚህ ይሄ ደግሞ ምንድነው ይሄ ሶስተኛው ላይ የምናየው እንግሊዝኛ መማር ፈልጓል እንግሊዝኛ ለመማር ፈልጎ ምክር መጠየቅ ነው ማለት ነው asking an advice where to learn English
language የት እንግሊዘኛ መማር እንደሚፈልግ ምክር ይፈልጋል ኦኬ እንግሊዘኛ ቋንቋ መማር ፈልጎ የት ለመማር እንደሚፈልግ ግራ ስለገባው ምክር እየጠየቀ ነው ይሄም እንግዲህ የሙሉና የበላይ ንግግር ነው I want to learn speaking English ብሎ ሙሉ ጠየቀ እንግሊዘኛ መማር ፈልጋለሁ የሚል ጥያቄ ያቀረበ ሐሳብ ሲያቀርብ ሙሉ ምን አለው then why don't you do okay what's your problem why don't you do ምክር ሰጠው ታዲያ ለምን አታደርገውም ምንድነው ችግሩ አለ ሙሉ ምን አለ my problem is I don't know which language school is to join my problem is I don't know which language school to join ችግሬ ምንድነው አለ የትኛው የቋንቋ ትምህርት ቤት መግባት እንዳለብኝ አላቅም የትኛው የቋንቋ ትምህርት ቤት መግባት እንዳለብኝ አላቅም ይሄ ነው ችግሬ ያለው በላይ ምን አለው ምክር ሰጠው ምክሩ ምን ይላል if I were you I would join the Grand International Language School if I were you I would join the Grand International Language School አንተም በሆነ ኖሮ Grand International የቋንቋ ትምህርት ቤት መዘገባለሁ አለ I would join the Grand International Language School አንተም በሆነ ኖሮ ስለዚህ እኔም ምክር ሰጠው ተዘዋዋሪ አንተም በሆነ ኖሮ አንተም ቢያረገኝ ኖሮ እኔ የምማረው ግራንድ ኢንተርናሽናል ላንጉዌጅ ስኩል ነው አለ ስለዚህ እዚህ የተሻለ ነው ያለው ነው ምክር ሰጠው ከዛ ሙሉ ምን አለ where is it የት ነው ማለት ነው where is it it's next to አራዳ ፖስት ኦፊስ ከአራዳ ፖስታ ቤት ቀጥሎ የሚገኝ ነው there is a landmark አንድ ትልቅ ምልክት አለ ማለት ነው የሚታወቅ ምልክት አለ you can't miss it አታጣውም አራዳ ከፖስታ ቤት አጠገብ ሙሉ ምን አለ thank you for your advice ለምክርህ አመሰግናለሁ አለው you are welcome ተቀበለ ምስጋናውን ማለት ነው ኦኬ you are welcome ማለት እንግዲህ ይሄን ይመስላል አሁን የመጨረሻውን ደግሞ እናያለን ይሄም የሙሉና የበላይ ንግግር ነው ማለት ነው ሙሉ ምን አለ I'm afraid I have a terrible row with my husband ሙሉ ሴት ናት ምን አለች I had a terrible row a terrible row ምን አይነት ግጭት ማለት ነው ሮ ማለት ከባድ ግጭት terrible መጥፎ የሆነ ግጭት ከባለቤቴ ጋር አለ ግጭት ላይ ናቸው እንግዲህ ሙሉና ባለቤቷ ግጭት ላይ ናቸው ስለዚህ ምክር ሐሳብ እየጠየቀ ነው what shall I do ምን ላድርግ ምክር ነው እየጠየቀ what shall I do ምክር መጠየቂያ ጥያቄ ነው what shall I do ምክር ደግሞ በላይ ሲሰጥ ማለት I think you should apologize ይቅርታ መጠየቅ አለብህ ግጭት አለለው ምን ላድርግ ሲለው ይቅርታ መጠየቅ ሙሉ ምን አለች oh but I can't it wasn't my fault እንደምናቀው የኔ ስህተት አይደለም ማለት it wasn't my fault ያ የኔ ስህተት አይደለም በላይ ተጨማሪ ምክር ሐሳብ maybe አለች በላይ ምን አለ maybe ላይሆን ይችላል ነው ያንተ ችግር ላይሆን ይችላል አይደለ ነገር ግን you had better say it was your fault ለመታረቅ ሲባል you had better say it was your fault የኔ ስህተት ነው ብትል የተሻለ ነው ይያለው ነው maybe but I think you had better say it was your fault የኔ ስህተት ነው ብትል የተሻለ ነው ይያለው ነው እንግዲህ ይሄ ሌላኛው ምክርና ምክር መጠየቂያና ምክር እንዴት እንደሚሰጥ ያየንበት ንግግር ነው ማለት ነው እንግዲህ ከወደዳችሁት ሼር አድርጉ ሰብስክራይብ አድርጉ ላይክ አድርጉ ደጋግማችሁ ይዩት ስላዳመጣችሁኝ አመሰግናለሁ ለዛሬ እዚህ ጋር ይበቃናል ባይ ይሰናል